عندي أين اي نيتورك هون نقصد. سو جابا ما شاء الله ما شاء الله رجيم سا كنت بيجي بتشيني زيرو سو او ثانك يو ثانك يا حبيت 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 ملن عندي حبيت حبيت هون عاجي Guys, everybody get up. Brother. من هالكي نعمل يا ليل كيف يوند عندي انا اليوم كو ديسبورا براذر ميبي بتشوانا كبر الله تعالى بي اكبر كلنا اي بتشوانا كبر الله تعالى اسوانا انت بتشاتو What the fuck is happening? አሳት ከልብ የለም እኮ አለ ላይ ወጥቼ ልግባ ድጋሚ መጣ ለአምስት ለአስር ሰው ሼር ዳራም ውይ በጣም ቆንጆ ነበር ናሆሚ ግን ደብሮኛል ስላልነበርክ ኒኮ ብዙ ቦታ ይሄድና የሄድኩበትን ቦታ ቫይቡን እኮ ነው የምቀይረው ድምቅምቅምቅ እኮ ነው የማደርገው ልክ ነው እውነት ነው ያሁን እውነት ነው ስታታፋሩ ሽራል በጣም ነው የሚቀይረው ናሁ ማለት ነው ፊፊሎ ወይ ስፖርት ፊሊንግ ምንድን ነው ንገሪያቸው ተሯገሉኛል ደሞ ከሞትኩበት ፍቅር ያስነሳኛል ዲር ማይ ላቭ ትላለች ብለህ አውቁ ከዛ እኔ ደግሞ በወንድ ይቀበላል። አይኑ ማረከኝ ስል በሴት አርገ በሴት አይኑ ማረከኝ ስል ብለ ድምፅ እንዴት ነ ሴት ማረገ ኖ ድምፅ ድምፅህን አይደለም አሁን አይኑ ማረከኝ ስል እና አይኑ ማረከኝ ስል ይለያያል ዩ ኖ ዋት አም ሴይንግ አይኑ ማረከኝ ስልካን ፈሩቀ ሎኛጠ አይኗ አይኗ በል አይኗ አትበል አይኗ ኮፒ ሊንክ አንድ ሺህ ይግባ እንጂ ምን ሆነ አይኗ አትበል ጋይስ ኮፒ ሊንክ አይኑ አይኗ አትበል አይኗ ማረከኝ ስል በል አይኗ ምንም የለ ምንም እየነፉት አይደለም በቃ እነዚህ እኮ ልከው ምን ሆናችሁ ኮፒ ሊንክ አድርጉ በጉልበት ነው ወይ እኔ ኮፒ ሊንክ አስደርጌ ልላክልሽ ተይ ጋይስ እኔ ጋም ኮፒ ሊንክ አድርጉ በደንብ ጋይስ ኮሶቮ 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 አይ ማካሮና ተድራታ አይ ጀስት ጆይንድ አይ ጀስት ጆይን ላይቭ ካን አይ ጌት ባክ ቱ ዩ ሌተር ኦኬ ኦኬ Okay. I bring my bill. I stronging. I coming. Bona my fault. Okay. Okay. Gango to Gango. Gango to Gango. Atab sir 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 gaba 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 gaba. Ahlan wa sahlan ya jamaa. Ahlan wa sahlan my link. Please go everybody. Let's go. Let's go everybody. Jump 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 jump. አይኑ ማረከኝ ስልካን ይሰማል ይዘብሮ ነው
እንዴ ታዲያ ኢትዮ ቴሌኮም እጥ ያል እኔ ደግሞ እዚህ ሆኜ ስለማይዝጉም እስኪ እግዚአብሔርን በል ሊዮ የኔ አባት ተሰማ። አይ ተቆርጧል ብዬ እኮ ነው። አይኑ ማረከኝ ስልከ ገኛል ደሞ ከሞትኩበት ፍቅር እንዴት ነው? እንዴት ነው የተከበሩ? አይሰራም። ውበት ሲለካ በፊዮና ነው ለካ። አሁን ይሰራል? አዎ ይሰራል። ሰው እየጠበቀ ነው። ማሻላ ማሻ እየላኩልኝ ነው ፈረንጆች። ላስገባ ዲክሌላር ዲክሌላር አላስገባቸው። ከንፈሩ ገሎኛል ደሞ ከሞናት ጀትማ በትንሽ አንበስ ፍቅር ነነነ በአንበሳ የምትጮተው ነው እንዴናት? እኔ እኮ አሁን እኮ ኢንተርናሽናል ሆኛለሁ። መነጽሬን እንኳን አታዩም እንዴ? በአንበሳ መጮት ጀምራችሁ ነው? ሮበስ ማም እስከ ዛሬ በኖርማል ጨዋታ የምትወጥ ሰው አለ? በኖርማል 26 ከሆነ ነው ናሆም ያራዳ ልጅ። ናሆም ያራዳ ልጅ መች ነው ለእኔ መች ነው አንበሳ የምታወርድልኝ? ናሆም አረ በስመ አብ በይ እንዴ! እኔ የጋ እኮ አንበሳ ቀጣለሁ። አሁንም ማወርድ አንዴ ከላይ ብሉጣ ብቻ ችግር የለም። ምን ሆነሽ ነው አንቺ? ናሆሜ ጋይስ መጥቶ አንበሳ ያወርድልኛል። ናሆሜ ተጮሽ ያለች መስሎ አንበሳ አረ ወፊ ቅርብኝ ባካችሁ። በአንበሳ ልጮት ዛሬ አልጮት ነገ ይቅርባችሁ። በንትገባ ስንት ኮይን የቀረኝ ይመስላል? ሌቭል ስንት? ሌቭል 43 ልገባ ስንት የቀረኝ ይመስላል? አስር ሚሊዮን መቶ ሺህ ይሄ ከባድ ሰው ነው። ተወቁት፣ ፎሎ አድርጉት። በጣም ከባድ ሰው ነው። በጣም ከባድ ሰው ነው። ሄሎ ሃሊ ሃይ ጆን ሃው አር ዩ ብራዘር። ሄሎ ናሆም። ሄሎ ፊፊ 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 ሃው አር ዩ? አም ጉድ ብሮ። ሃው አር ዩ? ጉድ ቴንክ ዩ ቴንክ ዩ። ዩ ፕሌይ ዋት ዱ ዩ ዋንት ቱ ፕሌይ ፎር? ኖርማል ዊ አር ኖት ኢን ካሲኖ ጆን። ኖርማል ፕሌይ ኖርማል እውነቱን ነው። ኖርማል ኖርማል ኖርማል